ሰላም ያንደሪ ዩቲዩብ ተከታታዮች ዛሬ አንዲት ጓደኛዬ ጋር የቤቢ ሻወር አይደለም አሽኩቲ ነው ብላኛለች ያሽኩቲን ባል ለማክበር ተገኝቻለሁ ሴና ትባላለች ሴናን ታቋታላችሁ የኦዳ ዋርድ ፕሮግራሞች ላይ ሁሌም ስሟን እያነሳው አመሰግናታለሁ ልብሶቼን ዲዛይን ያደረገች ምታለብሰኝ ናት በተለይ ደግሞ እናንተ ልታቋት የእጅግ ታዋቂና ተወዳጅ የሆነችው የዝና ሾናሌ ልጅም ስለሆነች ነው ለማንኛውም ዛሬ እናቷ ቤት መጣ የአሽኩቲን በዓል ልታከብር ተሰባስበናል አንዴ እስቲ አትረብሹ በጣም ብዙ ሰዎች ናቸው ያሉት እናንተም ታቋቸው ምትወዷቸው ታከብሯቸው ሰዎች እዚህ ይገኛሉ እና አሽኩቲ አሉ ሴት ልጅ አርግዛ ልትወልድ አካባቢ ወደ እናቷ ቤት ትመለስና ከዛ ጎረቤት ወዳጅ ዘመድ ተሰብስቦ ያዘጋጀውን የገንፎ እህል የሚቀምስበት ፕሮግራም ነው እግረ መንገድ ደግሞ ሰዎች ጓደኞች ተሰብስቦ ይሄንን ገንፎ ይቀምሳሉ ገንፎ ይሆናል አይሆንም የሚለውን ቼክ ይደረጋል ማለት ነው ከመወለዷ በፊት ሙሉ ፕሮግራሙ እንዴት እንደነበር ሂደቱ ምን ይመስላል የሚለውን እንድታዩ ጋብዛችኋለሁ በጣም ቆንጆ ጊዜ እንደምታሳልፉ ማምናለሁ መልካም ጊዜ ከአንደር ዩቲዩብ ጋር ሴንዬ ኒ ቆንጆ በሰላም ተገላገልን ማርያም ትቅረብሽ ምን ማያጋጥምሽ ላለኝ በጣም ደስ የሚል የአሽኩቲ ፕሮግራም ነበር ያው በፈረንጆቹ ቤቢ ሻወር የሚባለውን ዝኑ በባህላዊ መንገድ እንደዚህ ያሳምራል ቆንጆ ባህል እንዳለን አሳይታናለች ዝኑ እንኳን ለዚህ ያበቃሽ ማለት ፈልጋለሁ ዝናሽንም የኔ ቆንጆ የኔ ጠንካራ የኔ ሞዴል የኔ አሪያ እንኳን ሀያት ወንሽልኝ ወድሻለሁ ዝንዬ ሴንዬም በሰላም ተገላገልን እንዴ በጣም እሷም ብቻ ነው እንዴ ከነናቷ ከእናቷ ነው መወዳት በጣም ነው ደስ የሚለው ፕሮግራሙ መጀመሪያ ቤትሽ በጣም ያምራል አመሰግናለሁ በጣም ደስ የሚል ቤት ነው ያላት በነገራችን ላይ እግዚአብሔር ይመስገን እና ዛሬ አሽኩቲ ምናምን ሽቲ ሰማሽ ምንድን ነው ቤቢ ሻወር አሽኩቲ ገንፎ ቀመሳ ገንፎ ቀመሳ ገንፎ ይቀመሳል ሴት ልጅ ስትወልድ ልትወልድ ስትል ገንፎ እንደዛሬ በባልትና አይዘጋጅም የለም ደውለሽ 5 ኪሎ ገንፎ ፈልጌ አይባልም 10 ኪሎ አጃ አይባልም ገንፎ ማን ነው የሚያዘጋጀው ጎረቤት የእናት ጓደኛ እንዲሁም የልጅቷ ጓደኞች ማለት በይበልጥ የእናት ጓደኞች ጎረቤቶች ገብስ ይፈትጋሉ ስንዴ ይፈትጋሉ አጃ ያዘጋጃሉ የሻሜታ እህል ያዘጋጃሉ ከዛ ያደርቃሉ ውሃ በደንብ ፀሐይ ከመታው ውሃ ያነሳል ስለሚባል ፀሐይ ይመተዋል ፀሐይ ሲመተው ደግሞ ይጠበቃል ሲጠበቅ በምንድን ነው የሚጠበቀው ከከብቶች አህያ እንዳይረግጠው እንደገና ደግሞ ዶሮች እንዳይጭሩት እንዳይበሉት ወፎች እንዳይበትኑት ጋድዱ ይላል ዋና ማሁን ከክፉ ነገር ሁሉ የተከለከለ ቦታ ላይ ነው ተጠብቆ የሚጠበቀው እና እሱንም በየተራ ነው የሚጠብቁት ሴቶቹ ጎረቤቶቹ ከእናትየው በላይ ለልጅቷ ይጨነቃሉ ምክንያቱ ልጅቷን አሳድገዋታለች ከሁነ ዜንዬ ምናምን እንደምትዩ ማለት ነው ሴንዬ ኮ ላቀዮ መጋዳን ሲያሂኮ ውጫ ፈያ ጃለተማ እንደ ጫላ ዋቀዮ ሶዳቱ ከበጀ ዋቃቀው ሲፋክ የለ በረጅለኛ ኬት ገምነት ስሚል ቀን ነው በተለይ እናቷ ጀግና እናት ናት እግዚአብሔር አምላክ ለዚህ ላበቃላት ክብር ምስጋና ይግባ እሷንም ደግሞ በሰላም እግዚአብሔር እመቤቴ ገላግላት ዝንዬንም አያት አያት እንድትሆን ምኞታችን ነው በጣም ደስተኛ ነኝ እኔስ ከምልህ በላይ ኦልዲ ያየናቸው የባህል እቃዎችም ሆነ ምግቦች በጣም ደስ የሚሉ ናቸው እኔ በጣም ደስ ብሎኛል እና የራሴ አሽኩቲ መቼ ነው እንድል ነው እንዳልተኛ ነው ያረጋችሁኛል
እጄ ቢዚ እንደሆነ በሚከተለው ደሞ አንቺ ስትልዲ አንቺ አስኩቲ ማዘጋጅልሻል ቃል ገብታለች እናንተ አዘጋጃለ ምንም እሺ አንቺ ተሰናበች የሃንድሪ ዩቲዩብ ተመልካቾች ሃንድሪ ዩቲዩብ ተመልካቾች ቤት ስለነበሩ እያዩ ስለነበሩ አመስግነሽ ሃንድሪ ዩቲዩብ ተመልካቾች ስለነበራችሁ ቆይታ በጣም እናመሰግናለን ከእኛ ጋር ስለነበራችሁ በጣም ነው የምንወዳችሁ መልካሙንም መጥፎንም አስተያየት ለምትሰጡ በጣም ነው የምንወዳችሁ በጣም ለሁለቱም ቻው